በጥይት ተመቷል። ትከሻው ላይ ነው የቆሰለው። ፍጠኑ ፍጠኑ እባካችሁ ፍጠኑ። ምን እናድርግ ጌቴ? የቀዶ ጥገናው ክፍል አዘጋጁት። እሻም ብዙ ደም ፈሶታል። እሺ ጌቴ እሺ። በጣም አመሰግናለሁ። እንዴት እንደተፈጠረ ምንም ሊገባኝ አልቻለም። አቃቢ ህጉን ወደዚህ ያመጣችሁት እናንተ ናችሁ? ወደ ጣቢያ ቃላችሁን ለመቀበል ልንወስዳችሁ ይገባል። እሺ፣ መጀመሪያ እህታችን እጇን ትታጠብ ፍቀድላት። ችግር የለውም፣ እኔ ወስዳታለሁ። ሳፌት፣ ልጁን ከዚህ ውሰደው። እሺ፣ በቃ እኔም ብቻ ውሰደኝ። እሷ ከዚህ ጋር ምንም የሚያገናኛት ነገር የለም። አብራችሁ ነው ወደዚህ ያመጣችሁት። ልብሷ ሁሉ በደም ተነካክቷል። ታዲያ እንዴት ነው የማትገናኘው? ነገርኩ። አቃቢ ህግ ነው በጥይት የቆሰለው። ምን አይነት ነገር ውስጥ እንደገባችሁ ታውቃላችሁ። ከእኛ ጋር መምጣት አለባችሁ። ኑ። አቤት ጌታዬ። እሺ አሁን እንመጣለን። ሰውዬህ በጥይት ተጎድቷል። ሰውዬ? ክቡር አቃቢ ህግ ወቅታይ ሳይን። ምን? እንዴት ነው የተፈጠረው? እሱን አብረን የምናውቀው ይሆናል። ከማን? ሳቫሽ ሰርጉንንና መርየምን በቁጥጥር ስር አውለዋቸዋል። ደሪም ቤርከርስ? እሷ ደግሞ ምን ትሁን? አቃቢ ህግ እሷን ሊያገኛት ነበር የወጣው። እሱን እንዴት ልታውቅ ቻልክ? በይ በይ ተንቀሳቀሽ፣ በጥያቄ ጊዜ አታቃጢ፣ እንሂድ። አቃቢ ህግ ላይ መተኮስ ምን ማለት እንደሆነ ታውቂያለሽ? እንዴት ያን ታደርጊያለሽ? እኔ አንቺ ምን ንገሪኝ? አንቺ ምን ሞተ እንዴ? አልሞተም። አሁን ምን ልናደርግ ነው? ምን እንደምናደርግ እኔ በምን ላውቅ እችላለሁ? እስቲ አንዴ እንኳን ነገሮችን ከማድረግሽ በፊት እኔን ጠይቂኝ። አሁን ምን ልናደርግ ነው ትለኛለች? አንተ ችግር ውስጥ ገብተህ ሳለ እንደዚህ አላልኩም ነበር። እሱን ላስታውስ። ምን ትሰራለህ አንተ? ውጣ በቃ። እናንተ ምን እያደረጋችሁ ነው? ለምንድን ነው እዚህ የተሰበሰባችሁት? ይርዳል፣ ወደ ሌላ ሀገር እንላካት እንዴ? አዎ ጥሩ ሀሳብ ነው። ምን እያልሽ እንደሆን ታውቆሻል? አሁን ያንቺ ምክር የምሰማ ይመስልሻል? በሉ ሂዱ ልጄ፣ ሂዱ። በሉ ሂዱ ሂዱ። በይ ንገሪኝ። ሳቫሽ በእኔና በመሬም እየተጫወተብን ነው። ሁላችንንም አንድ ላይ አንድ ቦታ አገናኘን። ሁሉም ነገር ሊያውቅ ተቃርቦ ነበር። እና አቃቢ ህጉንስ? እሱንም የጠራው እሱ ነው። ያ ጅላንፎ ልጅ ግን እንደ ድል ሆኖ ሳቫሽም እዛው እንዳለ ያወቀው እሱ ነው። ሳቫሽ ምንድን ነው የሰማው? አቃቢ ህጉ ቀደም ብሎ ባያውቅ ኑሮ ሁሉንም ነገር ይሰማ ነበር፣ ግን አልሆነም። ይህን ታውቂያለሽ? ከእናንተ የተሻለ ብቸኛ ብልጥ ያ እብድ ብቻ ነው። ቀውስ ነገር ነው። አምላኬ ሆይ ታዲያ ለምንድን ነው የተኮስሽበት ልጄ? ሁላችሁንም አድኗችኋል እኮ። እኔ አይደለሁም የተኮስኩበት። ምን? ይህንን ያዥው። ምን ያዥው? ተኩሽብኝ ተኩሽብኝ። ምን? ጣታውን ሳቢው። ምን እያደረግክ ነው? መሬም ሁሉንም ነገር ትናገራለች። ሳቫሽ እዚህ ነው ያለው። ምን? በቃ ጣታውን ሳቢው፣ ቀሪውን ነገር ለእኔ ተይው። እባክህ ቀልዱን አቁም። ጣታውን ሳቢው እያልኩሽ ነው። አርጊው። አይሆንም።
በለው በለው በለው! እንዴት ያለ አቃቢ ህግ ነው! የሚገርም ነው። እንደዚህ ያለ ነገር በፍጹም ከሱ አልጠበቅኩም። ያ ቀውስ ፍጥረት ሁላችንም ቀድሞ ተራምዷል። ቀጣዩ ምንድን ነው? የሆነ ዕቅድ ቢኖረው ነው ራሱ ላይ እንድትተኩሽበት ያደረገው ብዬ አስባለሁ። እንደዛ ነው የሚሆነው። አቃቢ ህጉ እንዴ ነው ሊቆስል የቻለው? እየጠየቅኩሽ ነው። አልገባኝም፣ ደግመህ ጠይቀኝ። ምንድን ነው? ፍቅረኛህን እየጠበቅክ ነው ወይስ እንዲሁ ድርቅ ስትል ነው? ፍቅረኛዬ ለመጠበቅ ብችል ኖሮማ እዚህ ባልተገኘው ነበር። እሱን ማየት ሽንታይና ለእኔ መልሽልኝ። ተናገሪ። አብራችሁ እስር ቤት አትገቡም፣ ስለዚህ በሰውዬሽ ብዙም አትተማመኝ። የምትናገረውን እያሰብክ ከዚህ በላይ አታበሳጨኝ። ዝም በል አንተ። ንገረኝ፣ ለምንድን ነው አብረው የሆኑት? ግን እኮ እመቤት፣ እመቤት ይጥፋ፣ እነዚህን ሰዎች አብረህ እንዳታስቀምጥ ብዬ ስንቴ ነው የነገርኩ? አንቺ አብረሽኝ ነይ መርያም። ዳሪም ቤርከር እዚህ አለች? ጌታዬ፣ እንደሱ ዘው ብለህ መግባት አትችልም። እሱን አንቺ አትነግሪኝም። ወንጀለኞችን ከደበቅሽ እችላለሁ። አሊ፣ አንተ ከውጭ ጠብቅ። ካርዴላን፣ አንቺ ወደ ታች ሂጂ። ንገረኝ፣ ዳሪም ቤርከር እዚህ አለች? አቃቢ ህጉ አሁን የነቃ መሰለኝ። መጀመሪያ አንተ ጥያቄን መልስልኝ። ዳሪም ቤርከር እዚህ አለች? የሆነ ሰው ለማግኘት ትፈልጉ? ሌም ከዚህ ቦታ ነው የምትጀምረው? አዎ፣ ምክንያቱም ሁሌ እዚህ ስለሆነ የምናገኛቸው። አንድ ቀን አንተን የምንወስድሃለን። ትንሽ ከስርዓት ይወጣሃል መሰለህም? ሁለታችንም የስራ ባልደረቦች ነን። ከአንድ ቦታ ገቢያችንን ስለምናገኝ ነው እንደዚህ የምትሆነው። ዞር በል ከመንገዴ፣ ዞር በልልኝ ከመንገዴ። በል ጠበቃው፣ በል ወደ ፖሊስ ጣቢያ ሂድ፣ ፍጠን። ምን ማለት ነው? አሳልፈ ለፖሊሶች ልሰጠኝ ነው እንዴ? ሌላ አማራጭ የለኝም። ሰውየው የራሱን እቅድ አውጥቷል። ስለዚህ እሱን ነው የምከተለው። አሁኑኑ ለአባቴ ስልክ መደወል አለብኝ። አንቺ ልጅ ቆይ፣ ምን እያወራሽ ነው? አባትሽ ማልዲቭዝ ውስጥ ሽርሽር ላይ ነው። እሱን አታውቂም? እሱ እንደሆነ ምንም ማድረግ አይችልም። እዛ ፀሐይ እየሞቀ ነው። ምንም አናሳውቀውም። እኔ ጨርሰዋለሁ። አንቺ ብቻ መኝኝ፣ ሌላውን ተይው። እኔ ፍቃደኛ ነኝ፣ በምንም አይነት መልኩ ድርቅ እንዳትልበት። ሁሉንም ነገር እሺ በለው፣ ድርጅቱንም ቢሆን ስጠው። ብቻ እባክህ ከዚህ ነገር ውስጥ ልውጣ። ልጄ፣ ስሜ እኮ ዮርዳል ሳርጉን ነው። ትንሽ ጊዜ ብቻ ነው የምፈልገው። በፍጥነት ከዛ ቦታ አስወጣሻለሁ፣ አለበለዚያ ደግሞ የሰውየውን እቅድ በቀላሉ አጋለጥበታለሁ። ከዛ ላደረገው ነገር በሙሉ አንድ በአንድ ይከፍላል ማለት ነው። ነገርኩ፣ አንተ ልጅ ከፊቴ ዞር በል እያልኩ ነው። ብዙም እድልህን አትግፋው። በኋላ ላይ ቀለል ሲል ተመልሰና እኔ ሚዛኔ ትንሽ ዘና እላለሁ። ምን እየተካሄደ ነው? ንገሩኝ፣ እዚህ ምን እየተካሄደ ነው ያለው? ይሄ ቤቴ ነው። ጉችሉ፣ ዳሪም ቤርከር ፖሊስ ጣቢያ ቃሏ እንድትሰጥ ትፈልጋለች። አንተ ማለት ለአቃቢ ህጉ ከውስጥ የምትሰራው ሰውዬ አይደለ? አዎ፣ ብቻዬን የመጣሁት ሆን ብዬ ነው። እንዳይነቃብን እያስመሰልኩ ነው። ደሪ፣ ነይ ወደዚህ። አንድም ቃል ትንፍሽ እንዳትይ አቃቢ ህጉ እስኪነቃ ድረስ እዛ ሆነች ትጠብቂያለሽ። እሺ፣ በይ አሁን ተረጋጊ። እንሂድ። ዮርዳል፣ ምን እየተካሄደ ነው? እስር ቤት ልትገባ ነው እንዴ? እባክህ ውዴ፣ የሆነ ነገር አድርግና አስቁማቸው። ምን ማድረግ እችላለሁ? ንገሪኝ። ምንድን ነው የማደርገው? አቃቤ ህጉ ላይ ነው የተኮሰችው። ስማ፣ ይቺ ልጅ እስር ቤት ካስገቧት እኮ ሰርግ ማድረግ አንችልም ማለት ነው። ጋብቻው ካልተካሄደ ደግሞ አንተ እስር ቤት ትገባለህ። ያው ሻ እሱን ያውቃል፣ ግን እንደዛም ሆኖ ይህንን አደረገብን። ለዛ ነው የተናደድኩት። ማን ነው? አቃቤ ህጉ ነው? እኔ ስለ ሳቫሽ ነው የማወራው። ለማጣራት እንዳይሞክርና አቃቤ ህጉ ጋር ችግር ውስጥ እንዳይገባ ነግሬው ነበር፣ ግን አይሰማም። ያው ደግሞ አደረገው። ቀለብላባ
ለማንኛውም አልሳደብም። አምላክ ያንተ ብቻ አርዳኝ። አሁን ከመንገዴ ዞር በሉልኝ። ኡፍ ለምን ነው ወደ ቃል መስጫው ክፍል የማይወስዱን? ተረጋጋ፣ ሌላ አንድ ሰው እየጠበቁ ነው ያሉት። ወይዘሪት ቡርጆ አንድ ክፍል መሆን የለባቸውም ብላለች። ትዛዝ ነው ጌታዬ። በጣም ፈርተሻል። እንኪ ይሄን። ዳሪንን ወደዚህ ሊያመጣት ነው አይደል? መሰለኝ አባቴ ሌላ ጊዜ ቢሆን አይፈቅድላቸውም ነበር። ግን በአሁኑ ነገሩ የተወሳሰበ ነው። እሱም አጣብቂኝ ውስጥ ያለ ይመስለኛል። ግን ሶስታችንን እዛ ስታገናኘን ይህ ሁሉ ነገር ሊፈጠር እንደሚችል አስበው ነበር? በጭራሽ። ግን አንዳንድ ያሰብኳቸው ነገሮች እውነት ሆነዋል። ያወራችሁትም ሁሉ ሰምቻለሁ። ወደ እኔ ጋር እየመጣች ነበር። የሆነ ነገር ልትነግሪኝ ነበር። ስላልነገርኩ ደስ ብሎኛል። በድጋሚ ወደ መጀመሪያው ተመለስን። ያንን ማለቴ ብቻ ይኸው ለዚህ አብቅቶናል። አንደኛ ሆስፒታል ገብቷል፣ ሌላኛዋ ደግሞ ወደዚህ እየመጣች ነው። ምናልባት አንዳንዴ የግድ ሚስጥርን በደንብ መያዝ ያስፈልጋል። እባክሽን መርየም ተይ። ቆርጠሽ ነበር፣ በደንብ ሰምችሻለሁ። ብነግርህ ምናልባት እዚህ ቦታ አልገኝም ይሆናል። ግን ማን ያውቃል፣ ምናልባት አንድ ሰው ነፍሰ ገዳይ ይሆን ነበር። እባክህ ተረዳኝ። እኔ ከዚህ በኋላ ማንም ሰው እንዲጎዳ አልፈልግም። የእስከ ዛሬውን በጣም ይጸጽተኛል። ንገርኝ እስኪ፣ ስለኔ ያስበሽ ነው? መጀመሪያ ስለ ራስሽ ነው መጨነቅ ያለብሽ። ነፍሰ ገዳይ እንደሆነ እያወቅሽ ግን ያንን ሰውዬ እየጠበቅሽ ነው ያለሽው። ለነፍሰ ገዳይ እየተከላከልኩ አይደለም። እስካሁን ድረስ የሚመጣውን ነገር እየተከላከልኩ ነው ያለሁት። ዳሪን! ዳሪን! አሁን አይሆንም። መጀመሪያ ቃሏን ትስጥ። ነይ መርየም፣ ቀጣይ ገቢ አንቺ ነሽ። እንሂድ። ኦክታይ ሳይን የትኛው ክፍል ነው ያለው? ከቀዶ ጥገና ክፍል ወጥቶ ወደ ክፍል 262 ትንሽ ቆይቶ ይወሰዳል። በጣም አመሰግናለሁ። ምንም አይደል።
እንዴት ነ? አታስቢ ደና ነኝ። ማን ነው እነን ያደረገው? ሳቫሽ ታርጉድ ነው አይደል? ደሪም በርከር ለምንድን ነው ይሄን ያደረገችው? እንደውም ለኛ ትልቁ ለታ ነው ያለችልን። አልገባኝም፣ እነት ምንም አልገባኝም። እኔ ስለፈለኩ ነው። ምን እንድትተኩስ በፈልገ ነው? ሁሉም ነገር ሰላም ነው፣ ምንም አታስቢ። ምንድን ነው ያደረከው ኦክታይ? አሁን ደሪን እስር ቤት እንድትገባ ካልፈለጉ ያልኳቸውን ያረጋሉ። እውነት አሁን በጣም እየፈራሁ ነው ኦክታይ። ቆይ ከፋ ነገር ቢደርስብህ እስኪ ንገረኝ። አሁን ሌላ መንገድ አጣ ነው? ጋብቻው አካሄድም፣ ጉዳዩ ደግሞ ገና አልተዘጋም። አሁን ሁሉም በእጄ ናቸው። እስቲ ሳርጉኖች ምን ማድረግ እንደሚችሉ ደግሞ እናያለን። ለወደፊት እንደዚህ አይነት ነገር ከመፈጠሩ በፊት ቀድሞ አሳውቀኛ፣ ለበለዚያ እኔ በሽተኛ ነው መሆኑ። ደነዝ ነገር ነው። ተጨንቀሽ ነበር እንዴ? አይዞ፣ በሚቀጥለው አልጨነቅም ኦክታይ። እና በደንብ ላትንከባከቢ ነው? መሬም በደንብ ትንከባከቢ ይሆናል። እንድትንከባከብኝ የምፈልገው አንቺን ነው። ቆይ ግን ይሄ ሁሉ ነገር እየደረሰብህ ያለው በእሷ ምክንያት እንደሆነ ታውቃለህ? በጣም ደህና ነኝ። ደህና ነኝ ትላለህ እንዴ? ልትሞት ተቃርበ ነበር እኮ ኦክታይ። አቃቢ ህግነቱ ገደል ይግባ። ተወው፣ ምን ትሰራላለች? ልጅቷን ማስወግዳት። ደህና ነኝ አልኩሽ እኮ፣ ለምን ታካብጃለሽ? ወይ ፈጣሪ! ወይ የእኔ አንበሳ! ምን አይነት ችግር ነው? የእኔ ታማኝ አገልጋይ ልጅ! ወይ ተመልከቱ፣ ልጄ ለስራው ታማኝ አገልጋይ ስለሆነ የደረሰበትን ነገር ይዩ። እነዛን ሰዎች ፈጣሪ እጃቸውን ይስጣቸው፣ የተረገሙ ይሆኑ። እንዴት ነው የኔ ውድ? በጣም አመመህ እንዴ? እኔን ልጄ? እሺ እኔ ደህና ነኝ፣ አንቺ ምንም አታስቢ እማዬ። ፈጣሪ በደንብ ጠብቋል ልጄ፣ የተመሰገነ ይሁን። አታስቢ፣ አንዳንዴ በስራ ጉዳይ እንደዚህ አይነት ነገር ይፈጠራል። ልጄ እንደዚህ አትበል ውዴ። ጥበቃ ሊመድቡልህ ይገባል። አንተ እኮ የተከበርክ አቃቤ ህግ ነህ። እኔ ምልህ ከማፊያ ጋር የጀመርከው ነገር አለ? እባክሽ ተይኝ እማዬ፣ የስራ ጸባይ ነው። አሁን አቃቤ ህግ ነህ አላልሽኝም? ስለዚህ ይህ ስራ አንደኛው ክፍል ነው። በጣም ህመም ይሰማሃል ውዴ? አሁን ደህና ነኝ አያቴ፣ ምንም አታስቢ። ዶክተሩ ቶሎ ይሻለዋል ብለዋል፣ ስለዚህ ብዙ አታስቡ። እች ሴት ማናት? ጓደኛዬ ናት። መሬም የት ናት? መሬም እዚህ የለችም። ለእሱ ግድ ያላት አትመስልም። አቃቤ ህግ በቶሎ ይማርህ፣ የምትችል ከሆነ ቃልን ልንሰማ እንፈልጋለን። ኤርታን እየጠበቁ ነበር። ና ግባ። ቤሊዝ እባክሽ ከእናቴ ጋር ወጣ በሉና ሻይ ጠጡ። እሺ ኑ ሻይ ልጋብዛችሁ። ይጂ ማዬ፣ እናንተ ሄዱና ሻይ ጠጡ። እኔ ሁኔታው ልንገራቸው። ሄዱ እንሂድ። እሺ እንሂድ። እንኳን ደስ አለ ሳቫሽ ሳርጉን፣ ደሪም ቤርከር እና መሪየም አክጃ አሁን በቁጥጥር ስር ናቸው። ሩ አሁን መጻፍን ጀምር። በራሴ ሽጉጥ ነው ጥቃት የደረሰብኝ። ቆንጂዮዋ መሪየም አክጃና ሳቫሽ ሳርጉን ለዚህ ነገር ተጠያቂ አይደሉም። በራሴ ሽጉጥ የተኮሰችብኝ ሴት ናት ለዚህ ነገር ተጠያቂዋል። ደሪን ቤርከር ናት። አቃቢ ህግ ነው በጥይት የቆሰለው። እናንተ ናችሁ የመጣችሁት፣ በቦታው ነበራችሁ፣ ግን ደግሞ ምንም ነገር አታውቁም። እንደዛ ነው? ይኸው አለቃ። እና ሌላ ምንም ስሜት የማይሰጥ የእምነት ክደት ቃል አለ። ሽጉጡ የት ነበር? ሽጉጡ ለምንድን ነው ማንም ሰው ስለሱ ምንም ያላለው? አቤት። ገባኝ። እሺ አቃቢ ህጉ ቃሉን ሰጥቷል ነው የሚለው። መሪየም አክጃ እና ሳቫሽ ሳርጉንን መልቀቅ ትችላለህ። ደሪን ግን እዚህ ትቆያለች። እኔም እዚህ እቆያለሁ። እዚህ መቆየት አትችልም። ሰላም ጠበቃ፣ ደሪን እዚህ መቆየት አለባት እያሉ ነው። ኦ እዚህ መጥተሃል፣ ጥሩ። እኛ የቡርጁ ክፍል ውስጥ ያለ ነው፣ እዛው ጠብቃለሁ። ለአባቴ ስልክ መደወል አለብኝ። ምንም እንዳትይ፣ ያለበለዚያ ማዕበል ነው የምታስነሽው። ምንም አይነት ቃል እንዳትሰጪ።
ለሳፋሽ ብቻ አንቺ እንዳረክሹ ደጋግመሽ ንገሪ። ዳሪንን ያለ ጠበቃ ወስላችሁ ተናግሯት አትችሉ። መቼም ፖሊስን በመቃወም ማረፊያ ክፍል ለመቆየት አትፈልግም ብያስባለሁ አቶ ሳፋሽ። ስሚ መርማሪ፣ በህጉ መሰረት እንሂድ ካልሽማ። መርማሪ፣ አቃቤ ህጉ የሰጠውን ቃል ገና አጠናቀው ፋይል አላደረጉትም። ስለዚህ ዳሪንን ማሰራች። እሺ በቃ መጣላቱን አቁሙ። ወይዘሪ ዳሪን ምንም አታስቢ፣ ከዚህ ነገር ነው ያወጣሻለሁ። እሺ ተረጋጊ፣ ምንም እንዳትፈሪ። እስኪ ለአንድ ደቂቃ ብቻ ላዋራት እባክሽን። ልጅቷ ራሷን ልትስት የደረሰች ነው የምትመስለው። አይታያችሁም እንዴ? ትንሽ መረጋጋት ያስፈልጋታል። እባክሽ ሻይታ መጭልኝ፣ አንደኛውን ቀጠና አርጊው። እሺ አመሰግናለሁ። ይቺ ልጅ ማን ናት? ሁሌ ከእሱ አጠገብ ናት። ከእሱ ጋር መሆን የሚገባት ወዳጁ ናት። መሬም የት ናት? አላውቅም፣ ደግሞ ግድ የለኝም። የልጅ ልጄ እጮኛ አለችው። ስለዚህ ይቺ ልጅ ከእሱ እንድትርቅ የሆነ ሰው ሊነግራት ይገባል። እሱን ታውቃለች። የሀብታሞች መንደር ውስጥ ቅንጡ የሆነ ቤት አላት። በጣም ውድ የሆነ መኪና አላት። የግል ቢሮ አላት። ሀብታም ናት። ቤተሰቦቿን ቢሆኑ በጣም ሀብታም ናቸው። እና ለእሷ ሀብታም ሙሽራ ነው የምትመኝለት? ኦ እሷ ልጄ የሚገባት ሰው ናት። እና መሬም ዝም ብላ ነው የምትለፋው? ገና ለገና ቆንጆ ኬክ ስለምትጋግር ብቻ ልጄን ለማግባት አትችልም። ግን ለረዥም ጊዜ ከእሷ ጋር አብሮ ነበር። በጣም ነው የሚያሳፍረው። ከዚህ በኋላ ምንም ማድረግ አያስፈልጋትም። እኔም ብትጠይቀኝ ከዚህ በኋላ ካጠገቡ እንድትጠፋ ነግራት ነበር። በፍጹም ለልጄ አትመጥንም። ስነ ስርዓት ይኑርሽ። በጣም ነው የምታሳፍሪው። እናቴ ሸሪፌ፣ እስኪ አይንሽን ግለጪ። ልጄ ከዛች ልጅ ጋር እንዲሆን አልፈልግም። አትመጥነውም አልኩሽ እኮ። በቃ ታያት። በጣም ታሳፍሪያለሽ ኑርተን። የልጅ ልጅሽ እንደዛ ያለ ነገር ካደረገ እሱ በጣም ነው የሚያሳፍረው። መጥፎ ሁኔታ ላይ እንዳልሆነን ተስፋ አረጋለሁ። ልጠይቀኝ ስትመጣ ጉዳዩን በጥልቀት እናወራበታለን። ሪዛ ና እንሂድ። ዮርዳን፣ ምን ነው? ወዴት ልትሄዱ ነው? እንደራደር። ናና ጠይቀኝ እያለ ነው የማይረባ። ወይዘሮ ሸሪፌ ወዴት ሄደች? ሄዳለች። ስሚ፣ ላናግርሽ የምፈልገው ነገር አለ። የእኔ ልጅ ምን ተፈጥሮ ነው? ልጄ ህይወቱ አደጋ ላይ ነው እንዴ? አዎ ነው፣ ግን እሱ እንደሚነግርሽ አይነት አይደለም። ኦክታይ ካንቺ ደብቆሻል። እኔ ግን ማወቅ እንዳለብሽ ይሰማኛል። ኦክታይን ወደዚያ የወሰደው ማን እንደሆነ ታውቂያለሽ? ማን ነው? መሬም አጠገቡ እያለች ነው የተተኮሰበት። አይ ያቺ የሴጣን ቁራጭ! ይሄ ሁሉ የተፈጠረ በሷ ምክንያት ነዋ። ያቺ ልጅ የኦክታይ ህይወት ውስጥ እስካለች ድረስ ኦክታይ መቼም ቢሆን ከአደጋ ሊርቅ አይችልም። እውነቴን ነው የምልሽ። ልጄ እኮ ሞኝ ነው። ምን አይነት ነገር ነው? ታውሮ ነው ወይስ ምንድን ነው? ለምንድን ነው አሁንም ከእሷ ጋር አብሯት ያለው? ምንድን ነው? ምንም አልገባኝም። እና እስቲ ንገርኝ፣ ይቺ ልጅ ከልጄ ጋር ያላት ግንኙነት ምንድን ነው? ኦክታይ ጉዳዩን ይዞት እንደነበር ታስታውሻለሽ አይደል? ፍቅረኛሞች እንደሆኑ ከታወቀ ደግሞ ለእሱ ችግር ያመጣበታል። የአቃቢ ህግነቱ ሙያ ያበቃለታል። አሁንስ እገላታለሁ። ልጅቷ ከምታስቢ በላይ በጣም ብዙ ነገር ነው የምታውቀው። የእውነት ግን እንዳልሽው ህይወቱ ይበላሽበታል? አዎ ይበላሻል። ስለዚህ ልጄን እያስፈራራችሁ ነው ማለት ነው? የማትረባ ሴት! እቺ ልጅ ልናስወግዳት ይገባል። ውዴ ስልክ ቁጥር ያለሽ አይደል? ያዥው ያዥው። ሳባሽ እባክህ ይቅርታ፣ እንደዛ ለማድረግ ፈልጌ አልነበረ። እሺ ችግር የለውም፣ ሁሉም ነገር ያበቃል። ዳሪን፣ በጣም ፈርቻለሁ። ሳባሽ እባክህን ከዚህ አስወጣኝ። አትፍሪ፣ ከዚህ ቦታ ብቶል አስወጣሻለሁ። ቃል ግባልኝ። አስወጣሻለሁ፣ ግን አንቺም ቃል እንድትገቢልኝ እፈልጋለሁ።
በእኔ ምክንያት እዚህ ነገር ውስጥ እንደገባሽ አውቃለሁ። እናም ከዚህ ነገር አስወጣሻለሁ። ከዛ ቁጭ ብለን በደንብ እናወራለን። አቃቤ ሕጉን በጥይት እስከምታ ድረስ ያደረሰሽን ትልቅ ሚስጥር ትነግሪኛለሽ። ከዚህ በኋላ ሚስጥር አይኖርም፣ በመሀላችን ውሸት አይኖርም። እሺ እንሂድ። ችግር የለውም፣ እኔ እዚህ ያለው አታስቢ። እሺ በቅርቡ አይሻለሁ፣ አታስቢ። እሺ እሺ። ምንም ነገር ቢፈጠር ብቻዬን እንዳትተወኝ። እሺ እሺ፣ አትፍሪ። ጥሩ የሆነ ቦታ አስገባኝ፣ አለበለዚያ አለቅህም። እሺ። መርማሪ ሩታን ሰላም ብሎሻል፣ በደንብ እንድትደላደይ ይፈልጋል። እሺ ግን መጀመሪያ ወደ መታጠቢያ ቤት ውሰደኝ፣ ፊቴን ማስተካከል እፈልጋለሁ። አንበሳው አቃቤ ሕጉ ሊያናግር ይፈልጋል። እዛ ምን ተፈጥሮ ነው? ልክ እንዳየሽው ነው የሆነው። አይመስለኝም። አውቃለሁ ከዚህ በፊት ሳባሽን ዋሽተሽዋል እና ወቅታይ ደግሞ በጣም ተረጋግተሻል። ሁለታችሁም የሆነ ነገር እየጠነሰሳችሁ ነው። አንቺን ብትሆኚ ሁሉንም ሰው ዋሽተሻል። ስለዚህ ይሄን የመጠየቅ ድፍረት የለሽ። እስኪ ንገርኝ፣ እስከዛሬ ድረስ ከሳባሽ ጀርባ ከወቅታይ ጋር እንዴት ትጫወችበቻልሽ? ከእሱ ጋር ቅርበት አለሽ? ተወጃለሽ? ለራሱ እየተሰቃየን ያለው ቆይ ከሱ ምንድን ነው የምትፈልጊው? ስለ ሳባሽ በጣም ታስቢያለሽ። ይህ የውሸት ሀዘንሽን ብዙም አላምንበትም። ሂጅ በቃ፣ ሳባሽን አታገኙ። ታውቂያለሽ ከወቅታይ ጋር በደንብ ነው የምትመጣጠኝው። እንዳልከው አድርጌያለሁ። አንተ በአፋጣኝ ሳባሽን አናግረው፣ መሬም ነገሩን ሁሉ ልታቦካው ትችላለች። ፖሊሶቹን ከበሩ ጋር እንዲሄዱ አድርጋቸው። ሪድቫን! አቤት አቃቢ ሕግ። ኮምፒውተርን ፈልገዋለሁ። የአቃቢ ሕጉ ቢሮ ሄድና እነሱ ይሰጠዋል እና በአፋጣኝ ይዘልና። እሺ መጀመሪያ ተቀያሪ ጥበቃ ልጥራ። ተቀያሪ ጥበቃ እስኪመጣ ጠብቃልኩ? ፍጠን በል እንዳልኩ አርግ። እሺ ጌታዬ። አንቺ በጣም ብልህ ሴት ነሽ። ምን ነበር አባባሉ? ወንዶች ልክ እንደ አባታቸው ነው የሚሆኑት፣ ግን ሴቶች ልዩ ናቸው። አንቺ ልክ እንደ እኔ ነሽ። ይሄ ሰውዬ ማን ነው? ያ ታዋቂና ባለ ሀብት ሰውዬ ነው አይደል? በደንብ እርግጠኛ ነኝ እሱ ነው። ሳርጉን ማን ነበር ስሙ? ዮርዳል። አዎ እሱ ነው። በለው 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 በለው። ጭራሽ ልጄን ታዋቂ ሰዎች ሁሉ እየመጡ እያዩት ነው። በቃ አሁን ልሂድና ሰላም ልበለው። የኔ ልጅ ቆይ፣ አሁን ልጄ ብቻውን እንደሆነ ማሰብ የለባቸውም። እኔ እናቱ አጠገቡ እንዳለሁ ማወቅ አለባቸው። ሄጄ ሰላም ልበላቸው። አይ አይ፣ ቆይ ቆይ፣ እባክሽን ምንም ነገር እንዳታደርጊ። ስለ ስራ ነው የሚያወሩት፣ ወይም ደግሞ የሁለቱ ጉዳይ ብቻም ሊሆን ይችላል። ኦክታይንም ልታበሳጩ ትችያለሽ። እስኪ ጨርሱ፣ እኛ ወደ ታች ወርደን እየተጫወትን እዛው ብንቀመጥ ይሻላል። እሺ እንግዲህ እንሂድ። በቃ እኔ በዚህ በኩል እንሂድ። ፈጣሪ ማርህ አቃቢ ሕግ። ያመጣህልኝ አበቦች የት አሉ? እኔ መምጣቴ ይበቃል። ብዙም እድልህን አትግፈው። ለእኔ ብለህ ሳይሆን እዚህ የመጣሁ ለወደፊት ሙሽራ ስትል ነው። ከመጀመሪያው ቤተሰቤ እንዳትነካ ብዬ ነግሬሃለሁ። እሱም ባረግ ኖሮ አንተን ሊያተርፍ የሚችለው ያጋብቻ መቼም ሊካሄድ አይችልም። ሳቫሽ እየተከታተለ እንደሆነ ደሪ ይነግራኛለች። እውነታውን እንዳያውቅ በጣም ከባድ በሆኑ ነገሮች ሊከበብና ሊወጠር ይገባል። ስለዚህ ራሴን መስዋዕት አረኩ እና አሁን ለድርጊት ክፍያ ትፈልጋለህ? ምን ነው አይገባኝም እንዴ?
ምንድን ነው የምትፈልገው? ቃል የገባህልኝ ነገሮችን የድርጅትን የህግ ክፍል መያዝ ፈልጋለሁ። አንድ ነገር ላይ ስቆርጥ ምን ያህል ድረስ እንደምጓዝ አይተሃል። እኔ ምልህ ይሄ ሁሉ ከተፈጠረ በኋላ እንዴት በድፍረት አይኔ ለማየት ቻልክ? ንገረኝ እስቲ። አንዳንድ ሰዎች በጣም አደገኛ ናቸው። ስለዚህ እነሱ ጠላቶች ከሚሆኑ ይልቅ ወዳጆች ብታረጋቸው ለአንተ በጣም የተሻለ ይሆናል። እሱን ደግሞ አንተ ላይ ነገርከኝ። የምትፈልገውን ታገኛለህ። አንድ ሌላ ነገር ደግሞ ልጅም እዚህ መገኘት አለበት። ማረግ ያለበት የተወሰነ ነገር አለ። ሳቫሽን እዚህ ውስጥ አታስገባው። ይሄ በእኛ መካከል ነው። እሱ እንዲያረግ የምፈልገውን አንተ ማረግ አትችልም። እሱ የሴቪንች ስልክ ነው። እዚህ ደግሞ ምን ትሰራለህ? ሂድ ውጣ። ወደ ካዲኮ ይሄዱ ነበር እና በጣም ብዙ ጊዜ ባር ውስጥ ይቀመጡ ነበር። ሴቪንች እንደዚህ ያለች ሴት ናት። ማለቴ ሌላ ሴት ብትሆን ኑሮ እና የሳባሽ ሳርጎን ፍቅረኛ ብትሆን ኑሮ በየቀኑ በጀልባ ላይ እየተንሸራሸረች መዞር ነበር የምትፈልገው። ለማንኛውም ወንድሜ ደወለልኝና ትንሽ እንደሰከረ ነገረኝ እና እኔ እንደወስዳቸው ጠየቀኝ። እኔም እየነዳሁ ወደዛ ሄድኩ። ልክ መኪናውን እዛ ጋር እንዳቆምኩኝ ትንሽዬ ኬክ ላይ ሻማ ተለኩሶ ጠረጴዛው ላይ ተቀመጠ። ልደቷ ስለነበረ ደስ አላት። ሴቪንች ለእኔ ልክ እንደ እህት ነበረች። ይሄን ለማግኘት በተቃራኒ መንገድ በኩል በጣም ብዙ ጊዜ ሄጃለሁ። እኔ ለወደድኩት ሰው ምንም ነገር አደርጋለሁ፣ ራሴን መስዋዕት እስከ ማድረግ። በጣም ይገርማል። ልታደርገው የምትፈልግ አልመሰለኝም ነበር፣ ግን ከዛ ስጦታ እንደሆነ ሳስበው ልገዛ ወሰንኩ። ደግሞም በዛ ሰዓት ልገዛ የምችለው ነገር ይሄን ብቻ ነበር እና ገዝቼ ሰጠዋት። ደስ እንዲለኝ ፈልገ ይሆን ወይስ የምሮደው አላውቅም፣ ግን በጣም ታደርገው ነበር። ለእኔ ሁለቱም ቢሆን ይመቸኛል። በጣም ነው የናፈቀችኝ። ፋይሉ ከተዘጋ በኋላ መልሰ እንድትወስደው ላደርግ እችላለሁ። በላሁን ውጣ። እንደምታደርጊልኝ አውቃለሁ። ምኑን? ፋይሉን በድጋሜ እንደምታይልኝ አምናለሁ። አንተ ስለፈለግክ ብቻ አይደለም። እሺ፣ አንቺ ካልሽውን ይኸውልህ፣ አቃቢ ህጉ ዳሪን ቤርከር፣ ወንድምህ መርያም፣ እዚህ ጋር ይሆን የማናውቀው ነገር አለ። ሁሉም ደግሞ በጣም ድብቅ ሆኗል እና ለእኔ ያ በጣም ከባድ ነው።
ዳሪም ቤርከር አቃቢ ህጉ ላይ እንደተተኩስበት ያደረጋት ነገር በርግጠኝነት ይሄ ፋይል ነው። እትዬ ሸርፌ ምን ተፈጠረ? ኦክታይን ለማየት ሄደን ነበር ውዴ፣ እና እዛ አላየውሽም። ኦክታይ ደህና ነው? አዎ ደህና ነው ልጄ፣ ግን ብቻውን ልትታየው አይገባም። አልገባኝም። ክፍል ውስጥ የሆነች ሴት ነበረች፣ ቤሊዝ ናት። አንቺም ታውቂያታለሽ ልጄ? አዎ አውቃታለሁ፣ ጠበቃ የነበረች አክስቴ፣ የኦክታይ ጓደኛ ናት። የምታውቂያት ከሆነና ካመንሻት ይሁን። እሺ በቃ ራስሽን ጠብቂ ውዴ፣ እንዲሁ እንድታውቂው ብዬ ነው። አይዞ፣ እዚህ በወንጀል ተጠርጥረ አይደለም የመጣሁ። እሺ ወንድሜ ስማኝ፣ ኤርታን አንተ እናቴን ወደ ቤት አድርሳት። ስማ ወንድሜ፣ ሆስፒታል በቶሎ ነው ያደረስከኝ፣ በጣም አመሰግናለሁ። ዳሪን ምን አርጋት ነው? እንዴት ነው ያቺ ዝምተኛን የተረጋጋች ልጅ እንድተኩስ ያረካት? ታውቃለህ፣ እኔ በፍቅረኛሞች መካከል መግባት አልፈልግም። ይህን ጥያቄ ደሪን ራሷን ልጠይቃት ይገባል። አሁን ወደ ነጥቡ ግባ። ደሪንን ለመልቀቅ ስትል በምትኩ ምንድን የምትፈልገው? በጣም ቀላል ጥያቄ ነው። እስኪ እጮኛህን ምን ያህል እንደምትወዳት እናያለን። እጮኛህን ብቻ ሳይሆን አባትህንም አይደላ? ትወርዳል። በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። የሰጠኸውን ቃል ካልቀየርክ እና ዳሪን እዛ የምትቀር ከሆነ አባቴ ቀጥሎ ወደዛው መግባቱ አይቀርም ማለት ነው። ቶሎ ከሚገባቸው ሰዎች ጋር መስራት በጣም ነው ደስ የሚለው። እውነት ደስ ይላል። በቅርቡ ድርጅታችሁን እቀላቀላለሁ፣ የሥራ ባልደረቦች እንሆናለን። የፈለግከውን አድርግ። ለአባቴ ነግሬዋለሁ። እዛ ድርጅት ውስጥ አንድ ወረቀት እንኳን ከነካ እኔ ከዛ እንደምለቅ አስጠንቅቄዋለሁ። ግን እኮ እዚህ ጋር ሁላችንም አዋቂዎች ነው መሆን ያለብን፣ አይደለም እንዴ? በዛ ላይ እሱ በአንተና በአባት መካከል ያለ ነው፣ የእኔ ችግር አይደለም። እሱን ልትነግረኝ ነው እዚህ ድረስ ያስጠራኸኝ? እሱ ልታሳውቀኝ ነው የፈለግከው? እንደሚታወቀው የታመመን ሰው መጠየቅ ጥሩ ነው። ግን ዋናው ቁም ነገር የመሬምን ጉዳይ በአፋጣኝ እንድትተው እፈልጋለሁ። ዳሪንን ለማትረፍ ስል ብቻ ጉዳዩን እንድትወው ነው የምትፈልገው አይደለም ኦክታይ? ወይ የልጅነት ጓደኛህን ማለትም አሁን እጮኛ ያረካት ሴት እስር ቤት ትገባለች፣ ወይ ደግሞ ጉዳዩን ተረድተ ለበቀል ያለህን ጥማት ትተዋለህ። እኔ አንተም ብሆን የሚመርጠው ነው አውቃለሁ። ምን ይደረጋል? አሁን ደግሞ ምርጫው ያንተ ነው። ግዴታ ነው ከመሬም ትርቃለህ። እሺ፣ ከዛ ምን ልታደርግ ነው? ንጹህ ሁናም እንኳን ተሳሰራት ነው። አንተ ከመቼ ጀምሮ ነው ደግሞ ለመሬም እንደዚህ መጨነቅ ጀመርከው? በሰላም ነው? ያቺ ልጅ ንጹህ ነች፣ እሱን አውቃለሁ። እሷን የምትዋት ያለ ምክንያት አይደለም። እስከ መጨረሻው ልታጠፋ ትፈልገህ ነው? በጣም ጥሩ። አየ፣ አሁን ከመቼው የሚበልጥ እየገባህ መጥተሃል። እንደዛ ከሆነ ይህን ልጠይቅህ፣ በዚህ ሰዓት ለአንተ የትኛው ነው የሚበልጥብህ? ደሪን ናት? አባት ነው? ወይስ ደግሞ መሬም?
በድጋሚ ጠቅላይ አቃቢ ህግ ነው። ዛሬ ሺ ጊዜ እንደወደልኝ በርግጥ ስልኩን ላነሳው አልችልም። ምን እንደሚጠይቀኝ እናውቃለን። ስለ ደሬን ጣፈንታ ነው እና ሁለት ቃል ብቻ ነው መናገር የሚጠበቅብኝ። ደሬን ቤርከር። ኡፍ እሺ እንዳልኩ ይሆናል። ሄሎ ጠቅላይ አቃቤ ህግ፣ በጣም አመሰግናለሁ። ስለ ሐሳብህ በጣም ነው የማመሰግነው። ደሪን ቤርከር ናት? አምላኬ ሆይ፣ መርማሪው በትክክል ሳስቦ የሰማኝ አልመሰለኝም። ወይዘሪት ደሪን ለዚህ ነገር የዓይን ምስክር ናት። በሚያሳዝን ሁኔታ ይሄ ነገር ሲፈጠር እንደ አጋጣሚ ሆኖ ነው ያየችው። ሰላም ሰላም። ትላንትና ማታ እዚህ ትከሻው ላይ በጥይት የቆሰለ ሰው አምጥተን ነበር። ኦክታይ ሳሂን የትኛው ክፍል ውስጥ እንዳለ ለማወቅ ፈልጋለሁ። ይቻላል፣ ቆይ አንዴ ልይልሽ። እንሂድ። ክፍል ቁጥር 262 ውስጥ ነው ያለው። በዛ በኩል ስቴጅ ታገኘዋለሽ። አመሰግናለሁ። እንዴት ዋልክ? ደህና። ኦክታይ ሳይንን ማየት ፈልጌ ነበር። አቃቢ ህጉ ከእንግዳ ጋር ነው፣ ማንም እንዳይገባ ብሎኛል። አውቃለሁ፣ እዚሁ እጠብቃለሁ። ተተኩሶብኝ ስታይ ምን ያህል ነበር የደነገጥሽው? የዛኔ ትዝ ያለሽ እንደምታፈቅሪኝ ነበር? አይ ሌላ ነገር ነው ትዝ ያለኝ። እስር ቤት እያለሁ የነበረው ጉዳይ ነው ትዝ ያለኝ። ራስህን ከዛ ለማስወጣት ምን ለማድረግ እንደምትችል ነው ማስበው። ሁሉም ነገር ጨዋታ ነበር አይደል? ይህ ከዳሪን ጋር ሆናችሁ የተጫወታችሁት ሌላኛው ጨዋታ ነው? ቆይ ምንድን ነው ይህን ሁሉ የነገረች ሳቫሽ ነው አደለ? አሁንም ድረስ እውነቱን ለማየት አለመቻለችን አላምንም። እሱ ነው እኮ ከፍቅረኛ ጋር ሆኖ ምንም የማያውቀውን አባትሽን ከዛ ቦታ እንዲባረር ያስደረገው። ቤትሽን በእሳት አያያዘው እሱ ነው። ግን እውነታው የሚታየኝ እኔ ብቻ ነኝ። እንደ ድል ከዛ ልጅ ታድጌሻለሁ፣ ሁለተኛ ጠገብሽ አይደርስም። እኔም ማውቅህን ያህል እሱ አያውቅህ። ቢያውቅህ ኖሮ አይረዳህም ነበር። ያንተን እርዳታ አልፈልግም፣ እና ደግሞ ሳቫሽንም አልፈራውም። እሺ፣ ለማንኛውም ግን ከዚህ በኋላ ጠገብሽ አይደርስም። አባቱንም ቢሆን በደንብ አስጠንቅቄዋለሁ። ዶክተሩ ፋሻው እንዲቀየርለት አዞ ነበር እና ነርሷ ልትቀይርለት መታ ነበር እንዴ? አዎ ነርሷ መታ ነበር። እሺ፣ እና ስለ መድኃኒቱ ነግረሃታል አይደል? እኔ ምንም አላውቅም። እንዴት ማለት? ይህን ላምን አልችልም። ለዚህ መድኃኒት አለርጂ ነው እኮ። ደግሞ እንዳልሰጡት ተስፋ አድርጋለሁ። የምን አለርጂ? በፍጹም እሱን ለአንተ አደራ መስጠት አልነበረባቸውም። መድኃኒቱን ሰጥተውት እንደሆነ ሂድና ጠይቃቸው። ሂድ ሂድ፣ ፍጠን። ስማ ኦክታይ፣ ገንዘቡን ከየት እያመጣሁ እንደሆነ አላውቅም፣ ግን ካንተ ምንም ነገር አልፈልግም። አባቴን እኔ ራሴ አሳክመዋለሁ። ከዚህ በኋላ ግን እኔ እናንተ ባንታያይ ጥሩ ነው። መሬም፣ ምን እያረክ ነው? አሁን ድረስ በጣም ነው የምወድሽ። እኔ ላይ ተስፋ ልቆርጫ ትች። በጣም ነው የምወድሽ እያልኩሽ ነው መሬም። በጣም ነው የምወድሽ። በጣም ነው የምወድሽ መሬም። በጣም ነው የምወድሽ እያልኩሽ ነው። ከኔ ራቅ መሬም። ምን እያደረክ ነው ያለው አንተ ሰውዬ? መሪያም ስማ፣ ዳግመኛ አጠገብ የምትደርስ ከሆነ ሰው ሁሉ ሚስጥርህን ያውቃል። ሂጂና ንገራቸው። ግድ የሚሰጠኝ ይመስልሻል? በጣም ወድሻለሁ እኮ። በአንቺ ላይ መቼም ተስፋ አልቆርጥም። ለቤሊስ ከሰልማ እንድትርቅ ንገራት። ልጅቷን በባዶ ሜዳ ተስፋ እየሰጠቻት ነው። ከዚህ በኋላ ሁላችሁንም አልፈልጋችሁም። ሁላችሁም ከህይወት ይውጡልኝ። እኔን እሺ እንደምትለኝ በምን አወቅሽ? የስራ ባልደረባ አይደለች ኦክታይ? ሁሌም ካጠገብህ አይደለች? አንዴ ስልክ ብደውልላት አይደል ሆስፒታል ስከፍ የመጣችሁ? ዛሬ እዚህ አልነበረች? እና ምን ችግር አለሁ? ምን ነው ቀናሽ እንዴ? ታውቃለህ፣ ስለአንተ ግድ የለኝም።
ብቻ ደደብ እንደሆንኩ አድርጋ ተስበኝ ሁሉንም ነገር አውቃለሁ። እሺ ልጅቷ ተወደኛለች እና ነኝ ምን ላርግ? ተማሪ ያለን ጀምሮ ትፈልገኝ ነበር። በመካከላችን የሆነ ነገር ቢፈጠር ኖሮ ድሮ ነበር ቢፈጠረው። ግን እኔ አንቺን እምወድሽ አሁንም አፈቅርሻለሁ መርየም። ከኔ ራቅ ኦክታይ፣ ላንተ ጥሩ አይመጣም። ስለዚህ ከኔ ራቅ ብያለሁ። መርየም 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 Oof.